ውድ ወዳጆች በያላችሁበት የምድር ዳርቻ ሁሉ ሰላምና ጤና ዞትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ ውድ ወዳጆች ለሰው ልጅ ሰላምና ጤና እጅግ ወሳኝ ነው ምክንያቱም ሰላም ካለ መረጋጋት አለ ሰላም ካለ ደስታ አለ ሰላም ካለ ሰዎች በነጻነት ይገባሉ ይኖራሉ እንደዚሁም ጤና ካለ ያልጋቁራኛ አይኖርም እንግዲህ ለዚህ ነው ሁልጊዜ ሰላምና ጤና የምመኝላችሁ ዞትር ሰላምና ጤና ይሁንላችሁ ይብዛላችሁ የዘወትር ምኞቴ ነው ውድ ወዳጆቼ አሁን በዚህ ቪዲዮ የ የቀረብኩት ሪሰ ጉዳይ በምድር ላይ ስለፈሰሰው ንጹህ ደም የምመለከት ነው ንጹህ ደም ንጹህ ደም እንደ ጎርፍ የፈሰሰበት የዘመናት ታሪክ እንደ ነበረ ዛሬ ዛሬም በዚህ ዘመን ንጹህ ደም በአለም ላይ ይፈሳል ብዙ ሰዎች ያለ ፍርድ ይሞታሉ ያለ ወንጀላቸው ይሞታሉ በግፍ ሞት ይፈረድባቸኋል እጅግ አስቸጋሪ ዘመን ላይ ነው የምንገኘው ንጹህ ደም እንደ ጎርፍ ስፈስ ማየት በጣም ይከብዳል ከአእምሮ በላይ ነው ንጹ ደም እስከ መጨረሻው ድረስ ከተከታተላችሁኝ ይህን በምድል ላይ እንደ ጎርፍ የፈሰሰውን ንጹ ደም ምን እንደሆነ ትረዳላችሁ እስከ መጨረሻው ተከታተሉኝ ግብዣዬ ነው ወደ ዋና ሐሳቤ ከመግባቴ በፊት ለመጀመሪያ ጊዜ ወደ ቻና ላይ የመጣችሁ እንግዶቼ እንኳን ደናመጣችሁ እያልኩኝ የቤተሰቤ አባል እንድትሆኑ በአክብሮት እጋብዛችኋለሁ ውድ ወዳጆቼ አለም ከተፈጠረ ጊዜ ጀምረው በምድር ላይ ንጹሕ ደም ስፈስ ኖረዋል ከተፈጠረ ጊዜ ጀምረው ሰዎች በምድር ላይ መኖር ከጀመሩ ጊዜ ጀምረው ንጹሕ ደም እንደ ጐርፍ የፈሰሰበት የዘመናት ታሪክ ያለ ወንጀላቸው ሰዎች የሚገደሉበት የዘመናት ታሪክ ሰዎች ያለ ወንጀላቸው በግፍ የተጨፈጨፉበት የዘመናት ታሪክ ከምድር ላይ ንጹሕ ሰዎች የተወገዱበት የዘመናት ታሪክ በምድር ላይ በሰላም መኖር ሲገባቸው በግፍ የተገደሉ ሰዎች የእነርሱ ደም ደግሞ እስከ ዛሬ ድረስ ወደ እግዚአብሔር ይጮኋል ወዮ ይላል በግፍ ተገድያለሁ ይላል በግፍ ደሜ ፈሷል ይላል ወደ እግዚአብሔር ይጮኋል ንጹህ ደም ታዲያ በዘመናት መካከል ላይ ያለ ወንጀላቸው የተገደሉትን ሰዎች አሳያችኋለሁ እነግራችኋለሁ እስከ መጨረሻ ድረስ ተከታተሉኝ አሁንም ግብዣዬ ነው አንደኛው አቤል የሚባል ሰው ነው አቤል የአዳምና የህዋን ሁለተኛ ልያቸው ነበር አቤል በታላቅ ወንድሙ በግፍ የተገደለ ንጹሕ ሰው ነው አቤል ንጹህ ሰው ንጹህ ደም በምድር ላይ የፈሰሰ የመጀመሪያው ሰው ለመሆኑ አቤል ለምን ተገደለ ማንስ ገደለው አቤል የተገደለበት ምክንያት በቅናት ነው በቅናት መንፈስ ተነሳስቶ ታላቅ ወንድሙ ገደለው ለምን ገደለው ቃይልና አቤል ሁለት ወንድማማቾች በፈቃዳቸው ለእግዚአብሔር መሥዋዕት አቀረቡ አንድ ቀን እግዚአብሔር የቃየልን መሥዋዕት ንቆ የአቤልን መሥዋዕት በደስታ ተቀበለ በዚህን ጊዜ ቃየል እጅግ ተናደዴ እጅግም ተቈጣ የቁጣውና የንዴቱ ውጤት አቤልን መግደል ሆኔ የቁጣውና የንዴቱ ውጤት አቤልን ታናሽ ወንድሙን በመግደል ተደመደሜ ንጹህ ሰው ያለ ወንጀሉ ታላቅ ወንድሙ ታናሹን መንከባከብ መጠበቅ ስገባው ገደለው ኦ እንዴት ያሳዝናል ዛሬም እንዲሁ ነው ዛሬም እንዲሁ ነው በቅናትና በመቀኝነት ሰዎች ይገደላሉ ሰዎች በግፍ ይገደላሉ በጉልበተኞች ይገደላሉ ሴቶች ይደፈራሉ ሌቦች ህብረተሰቡን ያስጨንቃሉ የመንግስት ሹሞች በሙስና ይጨማለቃሉ በጥቅማ ጥቅም ሰዎችን ይገላሉ ተገሶ ሰዎችን የሚገሉ ሰዎች አሉ ደመጠማቸው ሰዎች በዚህ ምድር ላይ አሉ በቅናት ተነሳስቶ በጥላቻ ተነሳስቶ ያለማንም ጠያቅነት ሰዎችን የሚገሉ ከምድር ላይ የሚያስወግዱ በዘመናችን ጭምር አሉ ሁለተኛው ሁለተኛው የናቡቴ ደም ናቡቴ የሚባል ናቡቴ የሚዳም በነገራችን ላይ የአቤልና የናቡቴም ታሪክ የሚገኘው በመጽሐፍ ቅዱስ ነው መጽሐፍ ቅዱስ የእግዚአብሔር ቃል ነው መጽሐፍ ቅዱስ የእግዚአብሔር ቃል ነው በዚህ በቅዱሱ መጽሐፍ ተጠቅሶ የምናገኘው የአቤል ደም ንጹህ ደም እንደፈሰሰ አይቴናል ሁለተኛው ደግሞ ንጹህ ደም የናቡቴ ደም እንዴት እንደፈሰሰ አሳያቸዋለሁ ናቡቴ የሚባል ሰው በመጽሐፍ ቅዱስ ይታወቃል የኖሬውም ናቡቴ የኖሬውም በአመፀኛው ንጉስ በአካብና በአመፀኛይቱ ምስቱ ኤልዛቤል ዘመን ነበረ ኤልዛቤል የምትባል እጅግ አደገኛ ምስት ባልዋን የምትነዳ ባልዋን የምትቆጣጠር ባልዋን የምትገዛ ባልዋን የምታሽከረክር ክፉ ሴት ናቡቴ ከወላጆቹ የወረሰውን ርስት የወረሰውን ሀብት አሳልፌ አልሰጥም አልሸጥም በማለቱ ናቡቴ ሞት ተወሰነበት ያለ ወንጀሉ በግፍ ተገደለ ንብረቱንም ተቀማ ንጹህ ደም እንደ ጎርፍ ፈሰሰ። የናቡቴ ንጹሕ ደም እንደ ጎርፍ በምድር ላይ ፈሰሰ የገዛ ንብረቱን ርስቱን አልሸጥም ማለት ዋጋ ያስከፍላል ለሞትም ይዳርጋል የሰውን ንብረት የሚቀሙ ነፍሰ ገዳዮች ዛሬም አሉ ቅድም እንዳልኩት ዛሬም አሉ በየቦታው በዓለም ዙሪያ አሉ እነዚህ ደም የጠማቸው እጅግ አደገኛ የሆኑ ሰዎች አሉ በዚህ ምድር ላይ ለጥቅም ብሎ ነፍስ ማጥፋት መግደል ስራቸው የሆነ ደም የጠማቸው ሰዎች በእጃቸው ላይ ደም ያለ በእርግማን የተሞሉ ክፉ ሰዎች በሰይጣን መንፈስ የሚንቀሳቀሱ አጋንንት የሚቆጣጠራቸው ሰዎች በዚህ ምድር ላይ አሉ የእነሱ እርካታ የሰዎችን ደም በምድር ላይ ማፍሰስ ነው በከንቱ ማፍሰስ ነው ያለ ወንጀላቸው ማፍሰስ ነው ለጥቅም ብሎ ማፍሰስ ነው መግደል ነው መቀማት ነው አያችሁ ለዚህ ነው በከተማችን በተለይ በአዲስ አበባ የሆነ ያለው ይሄው ነው ለጥቅም ብሎ ለጥቅም ብሎ አሽከርካሪዎችን ገለው መኪናቸውን መቀማት በተንኮል ማጥመድ በክፉ ማጥመድ በውሸት ማጥመድ እዚህ ቦታ አድርሰኝ ብሎ በግሩፕ ሆኖ ሾፌሩን ገለው መኪናውን መቀማት ከና ቡቴ በምን ይተናነሳል ይሄ ናቡቴኮ ዋጋ የከፈለው የሞተው ደሙ እንደ ጎርፍ የፈሰሰው የአባቶችን ንብረት የአባቶችን ርስት አልሸጥም በማለቱ ነው እምቢ በማለቱ ነው እምቢ በማለቱ ነው ይህ በጣም አደገኛ ነው ይህ በጣም አደገኛ ነው ደም የጠማቸው በዚህ ምድር ላይ አሉ ክፉ ሰዎች አሉ በፊልም ላይ የምታየውን በተግባር ለመቀየር የሚሞክሩ የምታገሉ ሰዎች በበዚህ ምድር ላይ አሉ አሉ በየትኛው መስሪያ ቤት አሉ በመንግስት መስሪያ ቤት ቢሆን በግል ድርጅት ቢሆን በግብርና የምተዳደሩ ቢሆን በከተማ ውስጥ የሚኖሩ ቢሆን ህብረተሰብ ውስጥ ያሉ ነገር ግን ክፎች ተንኮለኞች አመፀኞች የጠማቸው ሰዎች ክፉ ሰዎች ህይወታቸው በደም የተጨማለቀ ሀብታቸው በደም የተጨማለቀ ኑሯቸው በደም የተጨማለቀ ልጆቻቸው በደም የተጨማለቀ አካውንታቸው በደም የተመጨማለቀ ሰዎች በዚህ ምድር ላይ አሉ አሉ ሶስተኛው የብላተኖች ደም ነው የብላተኖች የህፃናት ደም ይሄንን ነግራቸው ነግራቸዋለሁ አሁንም ተከታተሉኝ ጌታችን ኢየሱስ ክርስቶስ በተወለደበት ጊዜ ብዙ ህፃናት ታርደዋል ብዙ ህጻናት ተጨፍጭፈዋል ብዙ ህጻናት ተገልለዋል። እንደዚህ ሊሆን የቻለው በምን ምክንያት ነው ይህን ነግራችኋለሁ እነዚህ ንጹሕ ህጻናት የታረዱበት ምክንያት የኢየሱስ ክርስቶስ መወለድ ምክንያት ነው የኢየሱስ ክርስቶስ በቤተልሔም መወለድ ኢየሱስ ክርስቶስ ስወለድ የአይሁድ ንጉሥ ተወልዷል ብሎ ሰብአሰገል የሚባሉ ወደ ሕፃኑ ወደ ተወለዴበት መጥቶ ሊሰግዱ ስሉ ወደ ንጉሱ ሄሮድስ መጡ ለተወለደው ለአይሁድ ንጉስ ልንሰግድ መቴናል ስጦታም ልንሰጥ መቴናል። ባሉ ጊዜ ንጉሱ እጅግ ደነገጠ ታወኬ ሮማዊው ንጉስ ምክንያቱም በዛ ዘመን እስራኤልና አካባቢዋን ይገዛ የነበረው የሮም መንግስት ነበረ ደነገጠ የተወለደው የአይሁድ ንጉስ ተቀናቃኝ የመጣ ብሎ ደነገጠ ዙፋኔ ልቀማኝ ነው ብሎ ደነገጠ ቅኝ ገዥነታችንን ልሽር ነው ብሎ ደነገጠ የአይሁድ ንጉሥ ተወለደ የምል ዜና በሰማ ጊዜ ተርበደበደ ተጨነቀ ታወኬ በዚህ ጊዜ ሰባ ሰገዶችን ሄዳችሁ ስገዱለት ሰግዳችሁ እኔ ደግሞ መጥቼ እንዲሰግድለት በዚህ እኔ ባለውበት ኑና ንገሩኝ የጻዝኑንም አድራሻ የአይሁድ ንጉሥ የተወለደውን የአይሁድ ንጉሥ የት እንደሚገኝም ትነግሩኛላችሁ ብሎ በነገራቸው ጊዜ እነርሱ ሄዱ ህፃኑንም አገኙት ሰገዱለት ስጦታም ሰጡለት ነገር ግን በንጉሡ ሄሮድስ ዘንድ እንዳይመጡ በዛ በኩል እንዳይመለሱ በህልም ተረድቶ በሌላ በኩል ሄዱ ሰባ እንደ እንደተሳለቁበት እንደ ዋሹት እንዳታለሉት ወይ ደግሞ በዘመኑ ቋንቋ እንደሸወዱት ባወቀ ጊዜ የተወለደውን የአይሁድ ንጉስ ለማስገደል ስባል ከሁለት ዓመት በታች ያሉት ልጆች በሙሉ አሳረዳቸው ወየው አሳረዳቸው በቤተልሔም የተወለደው ኢየሱስ ንጉሥ ይሆናል የምል እምነት ነበረው አዲሱ የአይሁን ንጉሥ እንዲሞት ከሁለት ዓመት በታች የሚገኙ ሕፃናት እንዲታረዱ ተወሰነባቸው እንዲጨፈጨፉ ተወሰነባቸው እነዚህ የታረዱ ሕፃናት በዛን ጊዜ ምን ያህል እንደሆኑ መጽሐፍ ቅዱስ ባይነግረንም በብዙ ሺዎች የሚቆጥሩ እንደሆነ ግን መገመት ይቻላል ምክንያቱም ከሁለት ዓመት በታች የሆኑ ልጆች ብዙ እንደሆኑ ማወቅ ይቻላል እንግዲህ እነዚህ ብላተኖች ከሁለት አመት በታች የሆኑ ልጆች ህፃናት ያለ ወንጀላቸው በግፍ ሞት እንደ እንደተፈረደባቸው ማወቅ ይቻላል መገመትም ይቻላል እጅግ አሳዛኝ ክስተት ነው ግፍ ነው ግፍ ስቃይ ነው ሞት ነው መታረር ነው መርዶ ነው ለክሶ ነው ዋይታ ነው ዋይታ ዋይታ እነዛ ልጆቻቸው የታረዱባቸው ልጆቻቸው የታረዱባቸው ወላጆች ምን ይሉ ይሆን አባት ምን እናት ምንት ሊሆን ዘመዶች ምን ይል ይሆን ቤተሰብ ምን አካባቢ ምን ይሆን ግፍ ነው ግፍ በዚህ ግፍ አለ ሰይጣን አለ ሰይጣን ምንጊዜም ነፍሰ ገዳይ ነው የሞት መላእክ ነው መልካም ነገር አይወድም ሰይጣን ሰይጣን በሄሮድስ የተጠቀመበት ይሄ ነው እንግዲህ በጣም አስቸጋሪ ነገር ይህ በዘመናት መካከል የተከሰተ እውነት ነው በዘመናት መካከል የተከሰተ የአቤል ደም እንደ ጎርፍ ስፈስ የናቡቴ ደም እንደ ጎርፍ ስፈስ የነዚህ የብላተኖች ደም የጻናት ደም እንደ ጐርፍ ስፈስ ታዲያ በዘመናችን ምን ያህል ሰዎች በግፍ እየተገደሉ ይገኛሉ በግፍ በግፍ ያለ ወንጀላቸው እንደ አቤል በቅናት እንደ ናቡቴ የአባቶች ርስት አሳልፌ አልሸጥም አልሰጥም የሚሉ ጀግኖች እንደ ቤቴልም ሕፃናት ጅምላ ጨራሽ ሞት የዘር ማጥፋት ወንጀል ተልእኮ የሚፈጸምባቸው ዛሬ በዘመናችንም ብዙ ናቸው ብዙ ናቸው በርካቶች ናቸው በየቦታው ከከተማ እስከ ገጠር አሉ በሀገራችን በአፍሪካ በአለም ዙሪያ በኤሽያ በአውሮፓ በአሜሪካ፣ በአውስትራሊያ አውስትራሊያ በካናዳ በደቡብ አሜሪካ በአለም ላይ በመላው አለም ላይ ወንጀል በርክተዋል ንጹህ ደም የሚያፈሱ ለጥቅም ብሎ ንጹህ ደም የሚያፈሱ በሐሺሽ አእምሯቸው ታውሮ ንጹህ ደም የሚያፈሱ በጥቅማ ጥቅም ተታለው ንጹህ ደምን የሚያፈሱ ደም የጠማቸው ሰዎች በዚህ ምድር ላይ አሉ በዚህ ምድር ላይ አሉ ዘር የማጥፋት ተልኮ ጅምላ ጨራሽ ተልኮ ያላቸው ስራቸው የሆኔ አሉ የትን ቦታ አሉ ሰይጣን የምጠቀምባቸው ሰዎች በዚህ ምድር ላይ አሉ ከነዚህ መራቅ ያስፈልጋል ስለዚህ ከዚህ እኩል ተግባር መራቅ ያስፈልጋል ደም ማፍሰስ መቆም አለበት መቆም አለበት ስለ ንጹህ ሰዎች ደም ጥብቅና መቆም አለብን ስለ ንጹህ ሰዎች ደም ንጹህ ደም መንግስታት እንኳን ሳይቀር ንጹህ ሰዎች እንዲሞት ይፈልጋሉ ፖለቲከኞች ነጋዴዎች በጥቅማ ጥቅም በቤተ ክርስቶስ እንኳን ድምፅ አልባ የሆነ ነፍስ ግድያ አለ በአንደበት መገዳደል በሁነታዎች መገዳደል በጥቅማ መገዳደል ይስተዋላል ከዚህ ሁሉ መራቅ አለብን ስለ ንጹህ ሰዎች ደም መቆም አለብን ስለ ሰዎች መሟጋት አለብን ጥብቅና መቆም አለብን በቃ ማለት መቻል አለብን ይህ እንግዲህ የጊዜው መልእክት ነው ይህን መልእክት ሌሎችም ማድረስ ይቻላል ላይክ ና ሼር በማድረግ ሌሎችም እንዲጠቀሙ ብታደርጉ ደስ ይለኛል ጥያቄና ሀሳብ እንዲሁም ኮሜንት ካለ ማቅረብ ይቻላል እስከ መጨረሻው ድረስ ስለ ተከታተላችሁኝ አመሰግናለሁ